ዘፈን ሲደረግ ይሄን ነው የተቃወምኩት እኔ። ዘፈን ሲደረግ ምንም ለእስቲ የኢትዮጵያ ሲኖዶስ ዘፈን ሲያዘጋጁ መስቀል አደባባይ ወደ አብይ ይመጣለው መስቀል አደባባይ ላይ ዘፈን ሲያዘጋጁ ኦ ለዘፈን ይፈቀድ የሚል ከሰጠች ተዋህዶ ትክክለኛ አይደለችም። ለዘፈን የተዋህዶን ጠይቀው አይመስለኝም። የተዋህዶ እምነት ቤተ እምነትን ተጠይቆ አይመስለኝም ዘፈን መስቀል አደባባይ የሚደረገው። ስለዚህ ተዋህዶ እምነት ለዘፈን ድግስ ይሄን ነገር ያደርጋሉ የሚል እምነት ስለሌለኝ አያደርጉም። ስለዚህ የተደረገው ምንድን ነው አሁን እያሉኝ ያለው እንውረስ አላሉም እኮ ዘፋኞች መጥተው። ኦ እየወረሱ ነው። ምን እየወረሱ? ኃጢአት እያወረሱልን ነው ልጆቼ። ፋክት። ስለዚህ ምንድን ነው ማድረግ ያለብን? የተዋህዶ ልጆች ዘፈንን መስቀል አደባባይ ማስቆም መቻል አለብን። ሌላ ስቴዲየም ሙሉን መዝፈን ይችላል፣ መጫወት ይችላል፣ መዝናናት ይችላል፣ እንደፈለጉ መሆን ይችላል ስቴዲየም። መስቀል አደባባይ ላይ ዘፈንን መከልከል መቻል አለብን እንደ ተዋህዶ። ያ ሲሆን ሌላው ማክበር ይጀምራል። እኛ ለዘፈን ለዳንኪራ እየፈቀድን እነ ምህረትአብ ይህን ጉዳይ ካልተናገረበት ምህረትአብ አጥቤ ነው ማሰጣ አፕራምሽ። ምህረትአብ ዛሬ በቁጭት እንደተናገርከው፣ ትላንት በቁጭት እንደተናገርከው ዘፈን ዳንኪራ ሊሉበት ነው ተዋህዶ አትፈቅድም ብለህ ወጥተህ ካልተቃወምክ እኔ አለው። ስለዚህ ምህረትአብ በስነ ስርዓት ነግረሃለሁ፣ ይሄን ወጣት ወደ ዘፈን እንዳይሄድ በጥር 21 የተጠራ ድግስ አለ፣ እሱን ካልተቃወምክ እኔ ያለሁበት ይሄን ነው ምለው። ስለዚህ አሁንም የሚደረገው ምንድን ነው? ተዋህዶ ቤቷን ስታከብር የመስቀልን ክብር ስናውቅ የዛኔ ሌላውም እኛን ማክበር ይጀምራል። አረ ተዋህዶ የሚያመልኩበት ስፍራ ነው ይባልና ይደነገጣል። አረ ተዋህዶ መልካም ነገር የሚያደርጉበት ቦታ ነው ተብሎ ይደነገጣል። ያ ነገር ካልሆነ ግን ተዋህዶ ገለልተኛ እየሆንሽ ነው በሌሎቹ ገለልተኛ። ስለዚህ ያ ነገር ቢታሰብበት ጥሩ ነው ብዬ አስባለሁ። ወደ ገደለው ስንሄድ እነ ዶክተር አብይ ምንድን ያሉት የሚለውን ነገር እንስማ። ዶክተር አብይ ምን አለ? እኛ ራሱ አለ አልሰማንም ይሄን ነገር። እኛ ራሱ እነ ስብሐት ነጋ እንዲፈቱ እንትን ትእዛዝ መውጣቱን አልሰማንም፣ ደነገጠን እኛ ራሱ ብሎ በቃቃ መጫወት ጀመረ። ታው ዶክተር አብይ ታው ታው ህዝብ በዚህ ደረጃ መናቅ ዋጋ ያስከፍላል። ህወሓት የኢትዮጵያን ህዝብ ስለናቀች ነው አፈር የገባችው። የኢትዮጵያን ህዝብ ስለናቀች አፈር ገብታለች ህወሓት። አንተ የኢትዮጵያን ህዝብ በዚህ ደረጃ እየናቅ የምትናገር ከሆነ ዋጋ ትከፍላለህ። እየነገርኩ ነው። ዘመኑ የሶሻል ሚዲያ ነው። በሶሻል ሚዲያ ህዝባችንን አንድ ማድረግ ችለናል። ኢትዮጵያውያን አንድ ሆነናል። የአፋር ላይ መገደል፣ መጨፍጨፍ፣ መታረድ ሳይገርምህ፣ የአማራው መጨፍጨፍ፣ መደፈር፣ መገደል ሳይገርምህ፣ የመከላከያ መሰዋት ሳይገርምህ፣ የነ ስብሐት ነጋ መለቀቅ ከእድሜያቸው አንጻር ትክክል ነው እያስባልክ በነ ሲሳይ አገና ታስነግራለህ። በነ ሲሳይ አገና ታስነግራላችሁ። እኔ 27 ዓመት የጨፈጨፍኩት ያረድኩት 80 ዓመት ሲሞላኝ ማልጠየቅ ከሆነ 90 ዓመት ሲሞላኝ ማልጠየቅ ከሆነ ስያዝ፣ ታዲያ ልፋቱ መዝረፍ ትክክለኛ ነው ማለት ነው። ማስጠይቀኝ ከሆነ ቁጭ ብለው ወጣቶችን ሲያስነሱ እንደነበረ እነ ስብሐት ነጋ ፊት ለፊት የሚታይ ነገር ነው ያለው። ያንን ነገር የሚያደርገውን እኔ ራሱ አላቅም ብለ ሙድ መያዝ በእውነት ነው የምልህ ዋጋ ያስከፍላል።
በስነ ስርዓት ተናግሯል ዶክተር ያ ኢሳያስ አፈወርቂ ዶክተር አብይ ቸኩላል አብሶሉትሊ የሰውን ስሜት ምንም ግድ የሌለው መንግስት እንደዚህ አብሽቆን ብዙ ሰው ልቡ የደማበት ልቡ የተሰበረበት እና አበበገላውን ማየት ይችላል እነ ሙክታሮቪችን ማየት ይችላል እነ ማን ነው ስሙ አንዳርጋቸው ጽጌን ማየት ይችላል ታማኝን ማየት ይችላል እያንዳንዱን በታመጣ ከጎን የነበሩት በደንብ አርገው ስለዋት ጉዳይ በደንብ አርገው አይዞ ሲሉ የነበሩት በአሁን ሰዓት እንዳለ ልቧቸው ተሰብሯል ሙክታሮቪች ካለው ነገር እኔ ፈጣሪ መስክሬ አብሬ በሰራ ኖሮ ዛሬ መልቀቅ ያስገባ ነበር አብሬ ከዶክተር አብይ ጋር መሰራ ቦን ዛሬ መልቀቅ ያስገባ ነበር ስለዚህ ህዝብን በዚህ ደረጃ መጉዳት በጣም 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 ያሳዝናል በጣም በጣም ያስከፋል ኦ እሱ የሚያስበውን አጣቁም እንደዚህ እየተባለ አራት አመት ሞላ እሱ ያስበውን አጣቁም እሱ የሚያረጋውን አጣቁም እሱ ያስበው የተለየ ነው በዚህ በኩል ሊመጣ ነው ይላል አራት አመት ሞላ እንግዲህ እኔ እየነገርኩ ነው ጥሩ ስትሰራ ጥሩ መጥፎ ከሆነ መጥፎ የምል ሰው ነኝ ይሄ ደግሞ ትክክለኛ ሰዋዊ መንገድ ነው ሰውኛ መንገድ ከሄድ ጥሩ ሲሰራ ጥሩ ሰርታል ጥሩ ካልሰራ ጥሩ አልሰራም ነው የሚለው ሰውኛ መንገድ ባሁን ሰዓት ህዝቡ ላይ ያላገጥከው ነገር ትክክለኛ አይደለም ይያልኩ ነው ዶክተር አብይ ትክክለኛ አይደለም በጭራሽ ህዝቡን ያስከፋ ነው ህዝቡን እንደገና ወደ አንተ ለመመለስ ሌላ ምክንያቶች ልደረድር ነው አቃለው አንደኛው እንደ ምክንያት አርግ ያመጣው በአባይ ከቨር ልትሰጥ ነው አባይ ሊመረቅ ነው አባይ አሁን ወደ ስራ ሊመጣ ነው ስለዚህ አባይ ስለሚመረቅ ህዝቡ ምን ያረጋል ይሄን ነገር ይረሳዋል ሌላው ምንድነው የሃይማኖት አጀንዳ ነው ያመጣ የሃይማኖት አጀንዳ ነው ያመጣ ኦርቶዶክስና ጴንጤ በደንብ እንዲለያዩበት የሚያደርግ አጀንዳ ወዲያው ወሰጣው ለህዝቡ ረፍት አልሰጣውም ሰላም አልሰጣውም አንድነትን አልሰጣውም የውሸት ነው አንድነት የሚሰበከው you know what you doing ኢትዮጵያውያን ላይ መሳለቅ ዋጋ እንደሚያስከፍል መናገር ይችላል ዋጋ ያስከፍላል ያ ሁላ ሰሜንዝ ታርዶ የኢትዮጵያን ጥቅም አሳልፌ ከመሰጥ አንገቴ ቆረጣል ይያልክ ስትፎክር እንዳል ነበር ዛሬ ነስባት ንጋል ሸኝታ እኔ አላየው አይኔ ጫዋታ ተጫውታለ ተው እኔ ጨፍን ደጋፊ ጨፍን ተቃዋሚ አይደለም የሚመጣውን ስተት ጥሩ ሲሰራ የጥሩ ተሰርቷል ማለት ምንም ጨፋኔ ደጋፊማ አሉል እነዚህ ሳያገና አሉል ጨፍን ብሎ ገንዘብ በደንብ ይሰጣዋል ደስ ብሎ ዱቅ ብሎ አብ የሚለውን በሙሉ መናገር ነው በሙሉ ልክ ነው የማለት አጀንዳ ነው ይሄ ነው ዋናው የኔ ደሞ የሚለየኝ ከሁሉም ፖለቲከኛ እዚህ ጋር ጥሩ ተሰርቷል እዚህ ጋር መጥፎ ተሰርቷል ላለው በየጊዜው የሚያሳዝነኝ አጫሉን በላችሁት ለዛ ለኦሮሞዝ ብሎ በብዙ አሳ ባንስማማም ካጫሉ ጋር በዚህ ደረጃ መቆርጠማችሁ ግን እጅግ ያሳዝነኛል እጅግ ያደማል የኦሮሞን ልጅ አጫሉ እንዴ ሳንቆርጠማችሁታል ተበልቷል ይሄ ልጅ በመሃል የማይመለስ ደም ነው ያፈሰሳችሁት በሚዘገነን ሁኔታ ተጫውታችሁበታል ስለዚህ አሁንም አላቅም እንደዚህ መደረጉን ብለ ዶክተር አብይ መናገር በእውነት የኢትዮጵያንስ ሙሉ በሙሉ ላንተ ያለውንም ነጥ ዜሮ ነው ከተጥቀው ቢያንስ ዝም ብትል ይሻል ነበር ዝም ይነዋል ለረገው ብለ ማለት ነበርበት ጭራሽ ሀገር መሪ ሆነ እነዚህ መለቀቃቸውን አልሰማውም ስትል
በእውነት የኢትዮጵያ ሙሉ ለሙሉ ባንተ ያለውን እምነት አከተመ። ግባና የምትፖስተው ነገር ላይ በአሁን ሰዓት ያለውን ህዝብ ቁጣ እዩ። ዝም ብትል ይሻል ነበር። እኔ ወንድማችን ዲስታጌና ሲናገር ከናንተ የመጣ መልእክት እንደሆነ እርግጠኛ ሆኜ እናገር ነበር። ቪዲዮ አለ። ዲስታጌና ተከክለኛ ነገር ነው የተናገረው ብዬ ስል አንገቱን አሰብራችሁ ኢቢኤስ ላይ አስለቀሳችሁ። ይሄን ልጅ ይቅርታ ጠይቅ ተብሎ ይቅርታ እንዲጠይቅ አርጋችሁ አንገቱን አስደፍታችሁ አዋርዳችሁ ላካችሁት። ምንም ያላጠፋ ልጅ ነው።